አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን እንደምን ዋላችኋል? እንደምን አምሽታችኋል? ይህ ወቅታዊ የሆነ ቪዲዮ ነው። ከስቱዲዮው የተደረገ ቀረጻ ነው። በድንገት ዛሬ የተገኘሁበት በዛሬው ዕለት የተለቀቀው ቪዲዮ አንድ ሙስሊም ወንድማችን በደንብ አስከባሪዎች የሚሰራበት መንገድ ላይ አንጥፎ የሚሰራውን ልብስ የደንብ አስከባሪዎች ቁጥራቸው ከአስር በላይ የሆኑ በግፍ ይህንን ሲቀሙት በአላህ ይሁንባችሁ በአላህ እያለ ሲማጸናቸው እረ ልጆቼን እያለ የተለቀቀው ቪዲዮ እጅግ በጣም ልብን የሚያደማ የሚያስለቅስ ቪዲዮ ነው። በርካቶችንም ቪዲዮ አይተው እጅግ በጣም አዝነዋል። የወንድማችን ለመርዳትም እየተንቀሳቀሱ ይገኛሉ። እርሱን ለማግኘትም ብዙዎች ሲለፉ ሲጠሩ ነበረ። የአላህ ፍቃድ ሆነና ይህንን የቀረጸው ወንድማችን እንቅልፍ አጥቶ አድሮ እዛው አካባቢ ሲያፈላልገው ቆይቶ አግኝቶታል። ከዛም አልፎ እኛም እርሱን በቪዲዮ አግኝተን ከእርሱ ጋር ቆይታ አድርገናል። በድንገት ነው እንግዲህ ይህንን ቀረጻ ያደረግነው። በድንገት ነው የወንድማችንን የሚያገኘ ነው። ለቪዲዮ ጥራት ይቅርታ የጠየቀን ከእሱ ጋር በቪዲዮ ያደረግነውን ቆይታ ይዘንላችሁ እንቀርባለን። የባንክ አካውንቱ እንሻላህ በሚደርስ ሰዓት በቀጥታ በሱ አካውንት በማስገባት ድጋፋችንን የምናደርግ ይሆናል። በቀጥታ አሁን እርሱን ካገኘው ወንድማችን ጋር እንዲሁም ይህ ጉዳት የደረሰበት ይህ አሳዛኝ ክስተት እንዴት ተፈጠረ የሚነግሩን ብዙ ታሪኮች አሉ። በቀጥታ ወደሱ ናል። አለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ነው ወይ? ሰላም ነህ? እንዴት ናችሁ? ሰላም ነው? አልሐምዱሊላህ ማሻአላ። አብሽር አብሽር ወንድማችን፣ ትላንት በደረሰብ ነገር በጣም አዝነናል። ኢንሻአላ አብሽር አብሽር። አላህ ለኸይር ነው። በአላህ ብለህ ለምነ አላህ የተሻለ ነገር ላንተ ሊፈጥርልህ ነው ኢንሻአላ። ያው ወንድማችንንም የቀረጸውን ቪዲዮ በመላው ዓለም ያሉትና ወንድሞች አይተውት በቃ ባንተ በጣም አዝነው አሁን አንተን ሲፈልግ ነበር ወንድማችንም። ኢንሻአላህ ከዛ የበለጠ የራስህን ሱቅ ከፍተህ ትሰራለህና ምንም እንዳታስብ። እስካሁን ድረስ ወላሂ በአለም ላይ የሚገኘው ሙስሊም ሁሉ በቃ አድራሻውን ፈልጉልን፣ ያንተ ላይ ደረሰውን ወንድማችን ቀርጾ ስለነበር ቪዲዮውን መርዳት እንፈልጋለን ብለው እኔ ጋር ራሱ በጣም ብዙ ሰዎች ናቸው የደወሉትና አልሐምዱሊላህ እንኳን አንተ አንድ ነገር አልሆንክ፣ እንኳን አልተጎዳ፣ እንኳን በአካልህ ላይ ጉዳት አልደረሰ፣ መጥፎ ነገር እንኳን አልደረሰብህ እንጂ አብሽር። ገንዘቡን አላህ ከዛ በላይ ከመቶ እጥፍ በላይ አድርጎ ይተካሃል። ብዙ ወንድሞች አንተን ለመርዳት ለመደገፍ ስትፈለግ ነው የነበረው። በእግር በፈረስ ነው ወንድማችንም ደክሞ ደክሞ ያገኘህና አብሽር በአላህ ብለህ ለምነህ አላህ ደግሞ ከሰባተኛው ሰማይ በላይ አላህ በደልህን ዙልምህን አይቶ ወንድም እህቶችህን ከአንተ ጎን ሊቆሙ ስትፈለግ ነው የነበረውና ኢንሻአላህ ምንም ነገር እንዳታስብ ወንድማችን። ኢንሻአላህ አላስብም። አላህ ያው ህዝቡን አላህ ሰላም ያድርገውና ሀገራችንም ሰላም አድርጓል። ሁሉም ለጥሩ ነገር አላህ እንትና ያድርሰው። ጥሩ ጥሩ ነገር የሚሰራ ሰው ሁላችንም እንደዚህ ለሌሎችም እንትን መንደርስ ሰው አላህ አድርገን ኢንሻአላህ። ችግር የለውም። ያው ዱንያ ነው፣ ምንም ማድረግ አይቻልም። ያው ዱንያ ምንም ማለት አይደለም። ያው ካለው ከሁኔታው ካለ አቅም አንጻር እንጂ ሌላ ምንም ማለት አይደለም። ኢንሻአላህ
አላህ ደግሞ ለእናንተ ኸይረ ጀዛችሁን አላህ ይክፈላችሁ። አላህ እድሜያችሁን ያቆይ። አላህ በጥሩ ነገር ደግሞ እንትን ይበላችሁ። አልሐምዱሊላህ ምንም ችግር የለም። እሺ ኢንሻአላህ። ማሻአላህ አብሽር። ምንድነው የተፈጠረው ነገር? ትላንትና በቪዲዮ ላይ በርግጥ አይተነዋል። ምንድነው ያጋጠመህ ነገር? የት አከባቢ ነበር እየሰራህ ያለ ደንቦቹ ያዙ? እኔ መርካቶ አካባቢ ያው ወደ ድርተራው ጋር ወይም ደግሞ ማርስ ባለው ህንጻ ጋር ጣና አካባቢ ነው የምሰራው። ያው ያለችኝ ነገር በአለም ነው ብዬ አጋጣሚ ደግሞ ቤት የሆነ ትንሽ የሆነ ችግር ነበረች። ያቺን ቃለ ማምጣት የሆነ ነገር ባለቤቴ ትንሽ አሚል ነች የሆነ ነገር ስትለኝ በቃ ቅዳሜና እሁድ ስራና አረጋለሁ ሰኞ ኢንሻአላ ሰኞ ሌላ ኬዝ አለብኝ ኢንሻአላ የሆነ አላህ ዱአ አርጉልኝ። ያው እሷ ትንሽ እንትን ስላለች ሰኞ ወደ ሆስፒታል ስለምገባ እና በቃ እንደዚህ ያት ወጣው። ባለቤት ያማታል ወይስ ነፍሰ ጡር ናት? ነፍሰ ጡር ነች አሚነች። ሰኞ ደግሞ ኦፕራሽን ትደረጋለች በሚል ተብሎ እንትን ወረቀት ምናምን መስለት ሲደን ሐኪም ቤት እንደዚህ የሆነሽ የሆነ ነገር እንኳን ይሆን ብላ ስጠይቀኝ በቃ እቺ ሳንቲም እነዚህ ቃዎች ልግዛባት ነገ ቅዳሜና እሁድ ሰርቼ ሰኞ በቃ የሚያደርገውን ነገር አደርጋለሁ ብዬ በቃ ያለችኝ ሳንቲም ለእንትን ለተጠባባቂነት ያስቀምጥኳት ሳንቲም ይዤ ወጣሁኝ። ያለችኝ ነገር ይዤ መጣሁኝ። በቃ ትንሽ እንደቆየሁኝ በተለያየ ቦታ መጥቶ በቃይ ላይ ስወጥቅ ከተለያየ ቦታ ወደ 5 ወደ 20 ምናምን የሆኑ ናቸው በአንዳንድ በኩል አነሱኝ። ያለውን ነገር በቃ ብለው ምንም ብልም ምንም አማራጭ አላገኘሁም። መጀመርሻ ላይ አንድ ሁለት ሶስት የመጡኝና ከዛ በቃ ያውላ አንድ ሰው ለሶስትም ለአንድም ለሁለትም ሰው እንትን ስለማይል በቃ ከዛ በዚህ ብለው በዛ ብለው ምንም እንትን ሊሉኝ አልቻሉም። በቃ ምንም ማድረግ አልችልም ብዬ በቃ እዛው እየተንከራተትኩኝ አልኩኝ። እቃህንም አልመለሱልህም? ያን ሁሉ በአላህ እያልክ በልጆች እየለመንካቸው በቃ ምንም አልመለሱልህም? አረ መጨረሻ አንዱ እንደውም በረካ ይሁንና አንድ ደንብና አንድ እንትን ጠባቂ እቃ ተወስዷል፣ ስለዚህ እቃ ስለተወሰደ ዱላ እንዳይደርስብህ ዱላ እንዳትመታ፣ ስለዚህ እንደ ወንድሜን እንድትጎዳ አልፈልግም፣ አሁን ይህን ቦታ ለቀ ዞር ብትል የተሻለ ነው ሲሉኝ በቃ እቃዬን መጥቼ እንደገና ለልጆቼም ራሴንም ማትረፍ አለብኝ በሚለው በቃ ዞር አልኩኝ። ከቦታ ቦታውን ለቅቄ ዞር አልኩኝ። እንደውም ልጆች አሉ፣ አሁን ሁለት ልጆች አሉኝ። ሶስተኛ ያው አላህ ካለ ያው የሚሰጠውን ነገር አይታወቅም። ያው ነገ ሆስፒታል ተብያለሁ። እስኪ ያው አላህ ካለ ያው ሶስተኛ እሱ ካለ ያው ወደ ሶስተኛው እንትን ያልኩኝ። ኢንሻአላህ ኢንሻአላህ አብሽር። እቃህ ከጥፍ በላይ ሆኖ ይመለሳል ኢንሻአላህ። ባለቤትህም አላህ ሱብሃነሁ ወተዓላ በሰላም ትገላገላለህ። ጀዛከላህ ኸይር ወንድማችን። እንግዲህ አንተ ደግሞ ቪዲዮውን የቀረጽከው ወንድማችን ነህ፣ ኸይር ጀዛህን አላህ ይክፈልህ። በመላው ዓለም የሚገኙ እህት ወንድሞች ይህንን ዙልም እንዲያዩ አድርገሃልና እንዴት ልቀርጸው ቻልክ? እንዴት የመቅረጽ ሀሳብ ውስጥ መጣልህ? በምን ሁኔታ ላይ ነበር ፖሊሶችስ ይህንን ሲያደርጉ ያየኸው? አጋጣሚ ሆኖ ወደ ፓርኪንግ ለመግባት እየገባው እያለ ፓርክ ለማድረግ እየገባውኝ እያራራጡት እሱን ብቻ ሁለት ደንቦች እያራራጡት አየሁኝ። ከዛ በኋላ ተከተልኳቸው መኪና ውስጥ ሆኜ ወዴት እያራራጡት እንዴት ሊያረጉት እንደሚችሉ እያራራጡ ተከተልኩኝ። እሱ ምንም መግቢያ መውጫ አጣ። አጋጣሚ ደግሞ ጎን ለጎን በመንገዱ በሙሉ በህንፃዎች መሀል ነበረ እሱ። ከዛ በኋላ ተከተልኩኝ። ደንቦች ነጥቀውታል። እቃው ላይ ሲወድቅ እያንከባለት እየጎተቱት ነበር። ከዛ በኋላ ፖሊሶች ሲመጡ ነው ቀጥታ ወደ ቀረጻው መግባት እንዳለብኝ የወሰንኩት። ምክንያቱም አንድ ግለሰብ ይህን አለ ደንብና ፖሊሶች ምን ሊሆኑ ነው የሚያሯሩጡት የሚለው ነገር ነው ለመቅረጽ የሞከርኩት። አልፈራህም ነበር በሰዓቱ እንደው የመቅረጽ ሀሳብ እንዲህ ያለ ነገር ሲፈጠር? እንግዲህ ያው በጣም ያበሳጫል እንደዚህ ያለ ዙልም ሲደርስ እና እንደው አንተስ የመቅረጽ ሀሳቡ እንዴት መጣልህ? በጭራሽ ልፈራ አልችልም ምንም አይነት ነገር። ፖሊሶች እንደማያዩኝ እርግጠኛ ነበርኩኝ፣ እንዳያዩኝም እየተጠነቀቅኩኝም ነበር። ግን ፍራቻ ውስጤ አልነበረም። ቢያዩም ምንም ሀቅ ነው ይዤ እየሄድኩ የነበረው
እና መጨረሻ ቀረጻውን አቁሜ መሬት ለመሬት ሊጎትቱ ሲሞክሩ ቀረጻውን አቁሜ ወረድኩና ልከተላቸው ሲሞክር አንደኛው ፖሊስ ደንቡን ሳይሆን የአዲስ አበባ ፖሊሱ እኔን ለመምታት ሞከረ። ተመለስ ካልበዛ እመታሃለሁ አይነት ነገር አስፈራራኝ። ከዛ በኋላ እኔም ተመለስኩኝ። ምክንያቱም እሱ ነገ እንደማገኘው እርግጠኛ ነበርኩኝ። ወይም እሱ ምናልባት ወይ ወደ ማረፊያ ካስገቡት ጓደኞቹ እንደማገኘ እርግጠኛ ነበርኩኝ። እኔ ተመለስኩኝ። እንግዲህ ይህንን ቪዲዮ አንተ ከለቀቅከው በኋላ በመላው ዓለም የሚገኙ እህትና ወንድሞች ደግሞ እርሱን ለመርዳት በከፍተኛ ሁኔታ ገንዘብም እየነየቱ ገና እሱ ሳይገኝ ጭምር በከፍተኛ ሁኔታ ርብርብ እያደረጉ ነው ያሉትና እንግዲህ አንተ ለኸይር ነገር ሰበብ ሁነሃል። ኢንሻአላህ ኸይር ነገር ይፈጠራል። ይህንን ስታይስ ምን ስሜት አደረብህ? ምን ተሰማህ? አንተስ? እጅግ በጣም ነው ደስ ያለኝ። ማታ ወላሂ ምንም አልተኛሁኝም፣ ወላሂ ምንም አልተኛሁኝም። ቁጭ ብዬ ነው ያደርኩት። ብቻ እስኪ ነጋ ሰዓቱ ረጅም ሰዓት ነው የሆነብኝ። እጅግ በጣም ረዝሞብኛል። በቃ ጠዋት መጥቼ እስከማገኝ አላገኘውም የሚለውን ነገርም አስቤ ነበር። ምናልባት ዛሬ የክርስቲያኖች በዓል ነው፣ አይወጡም፣ ሰው አይወጣም የሚለውን ነገርም እያሰብኩኝ ነበር የመጣው። ድዋ እያረኩ ነው የወጣሁት። ወላሂ በቃ እንዳገኘው ወይም የሆኑ ጓደኞቹ እንኳን አውቀዋለሁ የሚለኝ ሰው እንዳገኝ ነው የፈለው። ድዋ እያረኩኝ የመጣሁት አጋጣሚ ገና የመጀመሪያ ሰው ነው ስጠይቅ አውቀዋለሁ ጓደኛዬ ነው ብሎ ያገናኝ እና በጣም ነው ደስ ያለኝ ወላሂ በቃ ማህበራዊ ሚዲያ እኛ ወጣቶች ትልቅ ሰው እንደውም ብዙ ጊዜ አይጠቀምም። እኛ ወጣቶች ለጥፋት እየተጠቀም ነው። እንደዚህ ለሀይር ነገር ብንጠቀሙ እጅግ ጥሩ ነገር እንሰራለን ብዬ ነው የምገምተው። አገር አሁን እየፈረሰችው ያለችው እነዚህ በማህበራዊ ሚዲያዎች ነው። እነዚህ ማህበራዊ ሚዲያዎች ለሀይር ነገር ለጥሩ ነገር እንጠቀመው የሚል ነው የማስተላለፈው። መልካም። እስኪ ወደ ወንድማችን መልሰ ኢንሻአላህ። ወንድማችን ስምህ ማን ነው? ማን ትባላለህ? እስኪ እንተዋወቅ። ስምህን እንኳን ሳያውቁ በሺህ የሚቆጠሩ ወገኖች በሙሉ በጣም በአንተ በደረሰው ነገር አዝነዋል እና እስኪ እንተዋወቅ። ማን ይባላል ሙሉ ስምህ? ብስምላህ ነጃው አበላ ሳይድ እባላለሁ። ያው ምኖረውም ወደ አሸዋ ሜዳ ነው። የራሴን ቤት የለኝም፣ ዝም ብዬ ያው በሆነ እንትን ነው ምኖረው እና ስሜ ነጃ ዋበላ ሳይድን። የባንክ አካውንት አለ ወይስ የለህም? አለኝ፣ በቃ አለኝ። እቤት ነው ያለው? አካውንት ቁጥሩን ታውቀዋለህ በቃል ወይስ ቤት ነው ያለው? አይ አለኝ፣ በቃሌም አውቀዋለሁ። በጣም ጥሩ። የባንክ አካውንት ደብተሩ ቤት ነው ያለው? ቤት ነው። አዎ። መርሃባ። አሁን ምን ታደርግልኛለህ መሰለህ? እቤት ከሄድክ በኋላ እንደገና ደግሞ የባንክ ቡክህንም ፎቶ ያን አንስቶ ወንድማችን ይልክልናል። ምንም ነገር እንዳታስብ አብሽር። ወላሂ ከመቶ ሺህ ከሁለት መቶ ሺህ ከሶስት መቶ ሺህ ብር በላይ ነው የምታገኘው። ምክንያቱም በመላው ዓለም የሚገኙ እህት ወንድሞችህ በአንተ በደረሰው ነገር አዝነዋል። አላህ ያንን ነገር እንዲፈጠር ያደረገው ለሁሉም ነገር ለኸይር ነው እና ኢንሻአላህ አላህ ለእናንተ መጥፎ የመሰላችሁ ነገር ጥሩ ነው፣ ጥሩ የመሰላችሁ ነገር ደግሞ መጥፎ ነው እንዳለው ያቺ የደረሰችብህ ዙልም ምናልባት አንተን የተሻለ ነገር እንድታገኝ አላህ አቅዶና አስቦም ይሆናል። በአላህ ብለህ ለምንሃቸው እምቢ እንዳሉ ደፍተህ አትቀርም። አላህ ደግሞ በወገኖችህ አማካኝነት ቀና ያደርግሃል ኢንሻአላህ። ለእነዚህ እህትና ወንድሞችም አንተም ዱዓ ታደርግላችኋለህ። አንተም ደግሞ ኢንሻአላህ ባለቤትን በሰላም ትገላገላለች። አብሽር ወንድማችን። እሺ ኢንሻአላህ። እንትኑ ልብሷን አጋጣሚ የዛን ሰዓት የሆነ የሚያውቀኝ ልጅ መጣና ያው እንዳለ ጭቃ በጭቃ ስለነበርኩኝ ሰውነቴ በሙሉ እቺን እዛ ውስጥ ነበረች፣ እቺን የለበስኳት እቺ ሹራቧ ማለት ነው። ከዛ እሷን ለምኜ እቺን በስንት መከራ ሰጡኝ። ከዛ ደግሞ ያኛው የሚያቀኝ ልጅ መጣና ልብስን ቀይረው ምናምን ብሎኝ ቀየርኩትና የሆነ እዛ ማር እንትኑ ህንጻው አካባቢ የሚሰራ ልጅ ነው። ያው ነገ ነው የማገኘው እሱን ልጅ ማለት ነው። አብሽር፣ ችግር የለውም፣ ምንም ችግር የለውም። ዝሮ ዝሮ የቀረጸው ወንድማችንም አይተዋል አንተን፣ አንተ መሆን ይታወቃል። ምንም ችግር የለውም ኢንሻአላህ። የወንድማችን ምንም ችግር የለውም። አብሽር የባንክ አካውንትህን ኢንሻአላህ ፎቶ አንስቶ ወንድማችን ይልክልናል።
ጀዛከላ ኸይር አብሽር በመላው ዓለም ለሚገኙ ወገኖች የምታስተላልፈው የምትለው መልእክት ካለ ኢንሻአላህ ድልስተ ቢስሚላህ ያው አገራችን ህዝቡን ዓለማችንም ህዝብ ያው አላህ በዲኑ ኢስቲቃማ እንዲሰጠውና አገራችን ሰላሙና ሁሉም ተሳስቦ ተረዳቶ ያለው ከሌለው ጋር ተረዳቶ እንዲኖርና ሙስሊሙን ብርሰብ አላህ እንዲጠብቀውና አላህ ሰላሙን እንዲያብዛለት ወዳለኝ ኢንሻአላህ ኢንሻአላህ ጀዛከላህ ኸይር ኢንሻአላህ የባንክ ደብተር ኢንሻአላህ ወንድማችን ፎቶ አንስቶ ይልክልናል አብሽር ኢንሻአላህ ባለቤትህንም አላህ በሰላም ይፈርጃ ጀዛከላህ ኸይር ኢንሻአላህ مرحبا ወንድማችን ጀዛከላህ ኸይር አብሽር ኢንሻአላህ ወደ ቤት ወሰደውና የባንክ ደብተር ኢንሻአላህ ፎቶ አንስተ ላክልን ኢንሻአላህ ባለቤቱንም ዘይርልን ምናልባት ከቻልክ የሷንም መልእክት ኢንሻአላህ አያይዘ ልጆቹንም አርገ ላክልን ኢንሻአላህ ልጆችን እያለ ነው ለልጆቹ ሲል እንግዲህ ርዚቁን በሐላል ለመፈለግ ነው ይሁሉ ነገር ይደረሰበት ኢንሻአላህ እነሱንም አድርጋ አንድ ላይ አቀናጅተ ላክልኝ በመጨረሻም አንተ የምታስተላልፈው መልእክት ካለ ኢንሻአላህ ድልስተ ላካ ያው እንደነገርኩ ነው ትልቁ መልእክቴ ሚዲያውን ማህበራዊ ሚዲያዎችን ለክፉ ነገር አንጠቀማቸው በቃ ወጣቱን ይሄንን ነገር ማስገነዘው አሁን ላይ ሀገራችን ያለችበት ሁኔታ والله ሁሉም ያቃል መሰለኝ ማቀ ያለ አይመስለኝ ከጫፍ ያለች ሀገር ናት ተባካችሁን ማህበራዊ ሚዲያውን ለጥሩ ነገር እንጠቀመው ዛሬ ማህበራዊ ሚዲያ ባይኖር ኖሮ ይሄ ልጅ ተበልቶ አልቆለት ነበር በቃ አላህ ሲነነት አንድ ምን ያምጥቶኛል ሁለተኛ ማህበራዊ ሚዲያ መኖሩን ትልቅ ነገር ፈጥሯል ብዬ ነው ማስበው እና ወጣቱ ፕሊስ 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 በቃ በመታመኑት ልበላችኋለሁኝ ማህበራዊ ሚዲያው ለጥሩ ነገር ብቻ እንጠቀመው ሀገራችን ከጫፍ ልትወድቅ ተጫፍ የደረሰች ሀገር ናት ለጥሩ ነገር እንጠቀመው እላችኋለሁኝ ጀዛከላህ እጅግ አድርጌ አመሰግናለሁ ወንድማችን ኢንሻአላህ ወደ ቤት ሄድና የሱ መልእክትና የባንክ አካውንት ፎቶ አንስተ አያይዘህ ላክልኝ ቪዲዮ ቀርጸ ላክልኝ ጀዛከላህ ኸይር شكرا ሰላም አለይኩም ወራህመቱላሂ ወበረካቱህ የተከበራችሁ እህትና ወንድሞቼ ቀደም ሲል እንደተከታተላችሁ እጅግ በጣም ልብ የሚነካ የሚያሳዝን ነው ይወንድማችን እንግዲህ ሁለት የልጆች አባት ነፍሰ ጡር ሆነች ባለቤቱ ኦፕሬሽን መውለድና ድጋፍ የሚያስፈልጋት ስለሆነ ለዚያ ለመስራት ወጣበት ነው እንግዲህ ያሳዛኝ ክስተት የተፈጠረው በእውነት ያገራችን ደምብና ሀግ አስከባሪዎች ሌቦችን ቀማኞችን ከመያዝ ይልቅ ለፍተው ሰርተው የሚደክሙትን በእንደዚህ ያለ መልኩ ማሳደዳቸው ለአንድ ግለሰብ ይሄን ያህል መረባረባቸው በእውነት እጅግ የሚያሳዝን ነው ወንድማችን ወደ ከሄደ በኋላ ኢንሻአላህ የባንክ አካውንቱን እንዳደረሰን ወደ እናንተ የምናደርሳችሁ ይሆናል ኢንሻአላህ እስከዚያው ድረስ የምትነይቱ የነይታችሁ እዛው ወጃችሁ ገንዘቡን ያዙስ ከዚያ በኋላ ኢንሻአላህ የዚህ ወንድማችን አካውንት እንደደረሰን እናንተ የምናደርሳችሁ ይሆናል ይሄንን ኸይር ስራ የተለያዩ ወንድሞችም ማህበረሰቡን በማነቃቃት እንዲነይት ያደረጉ ይገኛሉ ማሻአላህ ህዝባችን ለኸይር ስራ ወደ ኋላ የማይል መሆኑን ያሳየበት አጋጣሚ ነው የወንድማችንም አላህን ስም ጠርቶ አፍረም አዝንም ኢንሻአላህ ሁሉም ነገር ለኸይር ነው በዚያው አጋጣሚ የህን ወንድማችን ነፍሰ ጡር ባለቤቱ እንደሆነች የሰማው አንድ ዶክተር ወንድማችን የማህፀን ስፔሻሊስት ነው የወንድማችንን ህክምናም እንደዚሁ የርሷም ለሚያስፈልጋት ክትትልም ድጋፍም ኦፕሬሽን ማድረግ አለበት ካለባት ለርሷ ድጋፍ አደርጋለሁ ብሎናል ዶክተር ሰይድ አራጌ በዚያው አጋጣሚ እጅግ አድርጌ ላመሰግነው ወዳለሁ ያለውን ሂደት የልክታት ኖርና ተናደርሳችኋለን የባንክ አካውንቱም እንደደረሰን በቀጥታ እናደርሳችሁ ይሆናል ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ